እንደ ሳይንሱ ጥናት ከሆነ ከአራት ቢሊዮን ዓመታት በፊት ፕላኔት ማርስ ልክ እንደ መሬታችን ነበረች። የራሷ የሆነ ከባቢ አየርና ውሃን ይዛ ነበር። እናም በትክክል በውሃ ውስጥ ሕይወት ይኖር እንደነበረ ሳይንሱ ያስረዳል። ነገር ግን ዓመታት ሲያልፉ ማርስ ከባቢ አየሯና የነበራት ውሃ ተነነ። እናም ፕላኔት ማርስ ደረቅ ሆነች። ነገር ግን በ2018 ደግሞ አዲስ ነገር ተገኘ። ከዓመታት ጥናት በኋላ ሳይንቲስቶች በፕላኔት ማርስ ላይ ውሃ መገኘቱን ገለጹ። ውሃው የተገኘውም በ1.6 ኪሎ ሜትር ጥልቀት ላይ ነው። ልክ እንደ አንዳንዶቹ ሳይንቲስቶች ከዛ ከታቆረ ውሃ ውስጥ በአሁን ሰዓት ፍጡራን እየኖሩ እንዳሉ ይናገራሉ። ሳይንስ ኤሊያን የሚለውን ቃል ሲተረጉመው መነሻው ከምንኖርበት ምድር ላይ ያልሆነ ፍጥረት ይለዋል። ሌላው ተጨማሪ ትርጓሜ ደግሞ ዜግነት ሳይሰጠው በአንድ ሀገር ውስጥ የሚኖር የውጭ ዜጋ ኤሊያን ሊባል ይችላል ይላል። በሳይንሱ አተረጓጎም የኤሊያንስ ፍጥረታት ባለ አንድ ህዋስ ከሆኑት እና ፕሮካሪዮቲስ ከሚባሉት ጀምሮ ከሰው ልጆች በልጠው እጅግ በተራቀቀ ቴክኖሎጂ ላይ የደረሱትን ፍጡራን ሁሉ የሚያጠቃልል ነው። ያልታወቁ በራሪ አካላት ወይም ዩፎ የሚባለውን ደግሞ በሰማይ ላይ የሚበር ነገር ግን በተለምዶ ከሚታወቀው ውጪ እና እንግዳ የሆነ ነገር ይለዋል። መገኛቸው ወይንም ምንጫቸው የት ነው ለሚለው ደግሞ ማርስ ታይታን ከምትባለው የሳተርን ጨረቃ፣ ዩሮፓ ከምትባለው የጁፒተር ጨረቃ እንዲሁም ኤክሶፕላኔት ከሚባሉና በሌሎች ከዋክብት ዙሪያ ከሚሽከረከሩ ፕላኔቶች ሊሆን ይችላል የሚሉ ሳይንሳዊ እይታዎችም አሉ። በተለይ ዜታ ሬቲኩሊ የምትባለው የከዋክብት ስብስብ አንዱ መነሻቸው እንደሆነ ሌላው ጥናት ያሳያል። ውድ ቤተሰቦች ለዛሬ ያዝንላችሁ ፕሮግራም ይህንን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግና የደውል ምልክቷን በመጫን እንዲሁም ቪዲዮውን ላይክ በማድረግ አጋርነታችሁን አሳዩን። እንዲሁም በቴሌግራም እና በቲክቶክ ፎሎ እና ጆይን ያድርጉን። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።